ደብሪቱ መንገሻ ባላለው የመጣውት ከሻሸመኔ ነው ክብር ለጌታ ይሁን እግዚአብሔር ያደረገልኝ ትልቅ ነገር አለ እና ተናግሬ አልጨርሰውም ምክንያቱም ብዙ ነገር አድርጎልኛልና ጥቂቱንም መሰከረው ይሄ ለኔ ከባድ ነው ብዬ ያመንኩበት ነው በ2009 10ኛ ወር ላይ ጀምሮ በፍርድ ቤት ይዞታዬን ለመቀማት በሐሰት ማስረጃ ፍርድ ቤት አቆመው ይነበረ ስሟገት እኔ ብቻዬን ከክርስቶስ ጋራ ተሟጋቾቼ ደግሞ በጠበቃ ይሟገቱ ይነበር ተስፋ አልቆረጥኩም 2010 እዚህ መጣው የእግዚአብሔር ሰው ስሜን ጠርቶ እንደዚህ የፍርድ ቤት ክስ አለብሽ ከሳሽን ሁሉ ስም ጠርቶ ማስጠንቀቂያ ሰጥቷት ነበር 2011 ላይ አሁንም ተፈረደብኝ ተስፋ አልቆረጥኩኝም 2012 ላይ አሁንም ተፈረደብኝ ሶስት ጊዜ ተፈረደብኝ ተስፋ አልቆረጥኩም ለምን እግዚአብሔር ቃል ገብቶልኛልና እኔ ካንቺ ጋር ነኝ አይዞሽ ልጄ አትፍሪ ብሎኛል ያንን ቃል ይዤ አልፈራሁም ተስፋ አልቆረጥኩም እየተቸገርኩም እየተበደርኩም አራት አመት ፍርድ ቤት ተንገላታው መጨረሻ ላይ ጌታ ሆይ ወዴት ነህ የእስራኤል አምላክ የተናገረው የእግዚአብሔር መንፈስ ነው ወዴት ነው ያለው እኔ ብቻዬን ነኝ ምን ተጠብቃለህ እና አላመት ሁሉ ሲፈረድብኝ ምን እስከሆን ነው መጠብቀው ይላል ለሊት ለሊት ሰው ለጸሎት ይነሳል እኔ ለማልቀስ ነው መነሳው ግን እግዚአብሔር ሰርቻል ጨረስኩም አይዞሽ ልጄ እኔ ካንቺ ጋር ነኝ ይለኛል መቼ ነው ታዲያ ብቻዬን ማለት መቼ ነው እግዚአብሔር ይናገራል ነገሩ አይፈጸምም እኔ ደክማለሁ አይዞሽ እኔ ካንቺ ጋር ነኝ ተስፋ አልቆረጥኩም 2013 ላይ ሰበር ተጠራው ከሻሸመኔ ካራቱን ፍርድ ቤት ሲፈረድብኝ ይግባኝ ስጠይቅ መጨረሻ ላይ አዲስ አበባ ሰበር ተጠራው እንግዲህ የመጣይም ጌታ ተናግሯል ወይ አህዛብ ያሸንፈኛል ወይ ጌታ ያሸንፋል ይሄንን ቆርጬ ተነስቼ ሄድኩኝ ሲሄድ ፋይሌን እንደው መጀመሪያ ቀን 2012 ላይ ፋይሌን በሙሉ ይዤ መጥቼ ነብዩ ጋር ምደርስበት መንገድ ሳጣ ተሽሎክልኬ እግሩ ስር ወረወርኩ የተበተነው ሰብስቦ አነሳና እጁ ላይ ማህተም መታልኝ ተፈጽሟል አለ አሜን ብዬ ሄድኩ አሁንም ስጠራ ለጌታ ይህን የሰራው የናዝሬቱ ኢየሱስ ነው አሁንም እንደገና ሰበር ስጠራ ጌታ ተናግሯል እኔ ምን አገባኝ ለቃሉን አይዋሽም እኔ ምስክን ቢሆን እኔ ብቻዬን ብሆን ኃይለኛው አምላክ ካንቺ ጋር ነኝ እስካለኝ ድረስ ጉዱና ያለው መጨረሻውን ብዬ ተነስቼ ብቻዬን ሄድኩኝ ሲሄድ ፍርድ ቤት እየፈለግኩኝ ነው የደረስኩት ትንሽ ልጄን ይዤ አላቀውም ቦታውን ገብቼ ያደርኩ ጠዋት ፍርድ ቤት ቀረብኩኝ መጥሪያን ሰጠሁኝ ሻሸመኔ ሄዱና በቪዲዮ ኮንፈረንስ ተከታተሉ አሉ እሺ ብዬ መጣሁ መቼ ስል ግንቦት 3 እሺ ብዬ መጣሁ ግንቦት 3 ሰዓት የደረሰ ተነስቼ ፍርድ ቤት ስቀርብ ክሱ ውድቅ ሆኗል የሚል ኢየሱስ ጌታ ነው የእግዚአብሔር ሰው ከመናገሩ በኋላ ተደጋጋሚ ተፈረደ ነገር ግን እምነት አላት ብቻዬን ነበር ያልኩሽ ማሚዬ ሃያሉ ጌታ አንቺ ጋር ነበር እነሱ ጋር ካለው አንቺ ጋር ያለው ይበልጥና በመጨረሻ ላይ ፋይሉን ይዘሽ መጣሽ የእግዚአብሔር ሰው ሲያልፍ በፊት ለፊቱ በተንሹ ሰበሰበውና ማህተም መጣ ሰማያዊ አባቱን ታምኖ ከላይ ከሰማይ ደግሞ ሰበር በሄድሽበት ነገርሽ ተጠናቋል ነገርሽ ተጠናቋል የይዞታ ማረጋገጫ ብሎ ደግሞ ሰበር ችሎት አረጋግጦ ሰጠሽ አዎ ሰጠኝ እና ስለዚህ ጌታ ብዙ ነገር አድርጎልኛል ከቤቴ ተፈናቅዬ ውጭ እንድጣል ነበር የተፈለገው ጠላት ይሄንን ሊያደርግ ነበር ጌታ ደግሞ አብሬሽ ነኝ ካንቺ ጋር ነኝ ያለ አምላክ አሸንፎልኛል ወገኖች እኔ ማስተላለፍ የምፈልገው ተስፋ አትቁረጡ እኔ ተስፋ ቆርጬ ነበር የታለ ይነገራል የታለ እንዴት ለምን እግዚአብሔር ከተናገረ አይዋሽም ለምን ይዘገያል እንሸራተት ነበር አዲስ አበባ ለጉዳይ ሄድኩኝና ጸሎት ቤት ገባሁ የሆነ አገልጋይ ጠራኝ አንቺ ሴት እግዚአብሔርን ትጠራጥሪዋለሽ አትጠርጥሪ ጌታ ካንቺ ጋር ነው አይዞሽ ይልሻል አሁንም ሁሉ በእጅሽ እስከማስገባ ነው የዘገየሁት እኔ ካንቺ ጋር ነኝ ይልሻል አትፍሪ እሺ ብዬ ይዤ ገባሁ ግንቦት 3 ኩጉሳኔው ለኔ ሆነልኝ ጌታን አመስግኑልኝ
ሰላም ደስታ አባላለሁ የምጣው ከዚህ ከዋሳ ነው የሆነልኝ ነገር ያው ምስክር ነው አብርሽ ምስክር ናቸው በጣም ታምሜ እጅግ በጣም መናገር እስከሚያቅተኝ ድረስ ነው በሽታውና ታመምኩኝ ሁለት ቦታ ነው ሄድኩት ሐኪም ቤት አብየምና ያኔት ነበር የገባሁትና እዛ ሲሄድ ሐሞት ያሞት ተጠር ነው ተብዬ ማለት መድኃኒት ታዘልኛል ለሰባት ቀን ከዛ በኋላ እሱ ካልሆነ ከዛ በደም ስር ይሰጥሽና ከዛ በኋላ ኦፕራሽን ትሰራለሽ አለኝ ባለቤቴ ነበር በኢየሱስም አይሆንባትም በሷ ላይ አለኝ መጣ ወደ ቤት እጅግ መናገር አልችልም ምግብ መብላት አልችልም መጠጣት አልችልም ማውራት አልችልም ከዛ በኋላ ያው ጋር ደወልኩና ይሄ በጣም ታምም ያለው እባክን ስለው ጊዜ ቆሻባ ውስጥ እየጸለየ ነው ሲወጣ አገናኝሻለሁ አለኝ ላባም ቴክስት ጻፍኩለት አባ በጣም ታምም ያለው ብያልኩት እሱም አላየው መጨረሻ ላይ ያው ከአባ ጋር አገናኘኝና ቶሎ ብለሽ ገስታውስ ነው ያለኝ ገስታውስ ገባው በዛይ ጸለየልኝ ከዛን ጊዜ ጀምሮ በሽታ ቻው አጨብጭቡ ለእግዚአብሔርና በሽታ ከዚህ በኋላ ቻው በሉ እስኪ ኢየሱስ ጌታ ነው የሚያስገርም ነውና በቃ ያሃሞት ተጠር ነው ኦፕራሽን መዳኒቱን ከዚህ በኋላ ወሰጂና ካልሆነ ቀዶ ጥገና ነው የሚደረግልሽ በተባለችበት ሰዓት ላይ እግዚአብሔር አምላክ በባሪያው በኩል ሆኖ ቃል ተናገረ ያኔ በዛን ሰዓት የሃሞቱ ተጠር ከውስጧ ጠፋ ማለት ነው ኢየሱስ ጌታ ነው እንደገና ለጌታ ክብር አምጡ እስኪ ለናገር የፈለኩት አባ በዛ ሰዓት ማለት እኔ ነኝ በሽታውን የማቀውና ሰው የታመመና ያበደ ምን እንደሚሆን ማንንም ያቃል እኔ ግን በዛ ሰዓት እንኳን ማውራት ይቅርና ሰው ሁሉ አስጠልቶኛል በጣም የሚያስጠላ ነው በሽታው ይሄ ነው አላላችሁም የሚያመኝ ማለት የቱ ጋር ነው የሚያምሻልኝ እዚህ ጋር ነው ይሄውና እዚህ ጋር ነው የምደረገው አልኩት አትደረግም ሰላም ነው ሂጂ በሰላም አለኝ ቤት ሄድኩኝ መድኃኒት ልጄ ልሰጠኝ ስል አልፈልግም አሉጥም ከዚህ በኋላ እግዚአብሔር ቀድሞልኛል ነገሮችን ሁሉ ገልብጧል አልኩኝ ጌታ ይባረክ ይሄው በእናንተ ፊት ያቆመኝ ጌታ ይባረክ ሃሌሉያ ኢየሱስ ጌታ ነው አውት ከሸሸመኔ ነው ስሜ መሰረት ተገኔ ባላለው ጋስታውስ ነገብቼ ነበር እግዚአብሔር ረርቶኝ የጭንቀት በሽታ ነበረብኝ ቢያስታውሰኝ በጣም ህፃን የሶስት ወር ህፃን ይዤ ነው የመጣው ታራስ ነኝ በጣም እኔ እንጃ ጭንቀት ያየ ሰው ነው የሚያቀው ስመጣ እብድ ነው መስለው ቆሜ ማውራት አልችልም ከሳስመጣ በቃ ግቢውን ረግጫለውና ተፈውሻለሁ ይያልኩኝ ነው የገባውት ስጋባ በሁለተኛ ቀን እሱ ነበር እና ጸለየልኝ ማለት ሳይጸለየልኝ በፊት ከቤት ስመጣ እንዲ ነበር በጆሮ እትሞች ያለሽ እንዲ ቶኛለሽ እንዲ ተጠፈያለሽ እንዲ ድጋሚ ትደረግ ያለሽ ኦፕራሽን ይለኛል መጥቶ ከዛን እዚህ ገባው አትሞችም ማለኝ ይሄው ቆሜ በእናንተ ፊት ለፊት ያው አመት ሆኖልኛል አልተመቸኝም እኔ በሰዓቱ እንደው ቃል ገብቼ ነበር የወጣሁት ግን ስላልተመቸኝ ነው የቆየሁት አሁን ነው ድኛለሁ እግዚአብሔር ይመስገን ሌላ ደግሞ ይሆናል ከዚህ በላይ እልልታ ጭብጨባ ይሄን ላደረገ ጌታ የሚገርም ነገር እሷ ቀደም ያወራች ነበርና ገሳውስ ለመምጣት ራሱ አቅም የለኝም ነበር በጣም በጉልበት ዝቅ ብዬ ነበር የመጣሁት ልክ እዛው በርስ ደርስ ጉልበት ከተያዘበት መፈታት ጀመረ ወገበም ይዞ ነበርና ቀጥብ የቆምኩት የእግዚአብሔር ሰው በላይ ላይ እጅ ልክ ሳሳሬ በነበረኝ በሽታ ለረሽም አመት ነበር ያሰቃየኝ በዛው ሊሞት ነበር በተኛውበት በህልም እየመጣ የሚያስፈራራይ ትሞች ያለሽ ኦፕራሽን ትሆኛለሽ ያለ የሚያስፈራራ መንፈስ ነበር ልክ የእግዚአብሔር ሰው እጅ በጫነ ጊዜ ከላይ ላይ ተነሳለች ከእን ያደረገ ጌታ እልልታ ጭብጨባ እሺ ሌላ የሆነልኝ እንደም ተከራይቼ ባለውበት አንዷ እህት ነበረችና በጣም እንዲ በገቦ በሶስተኛ ቀን እሷም ወደኛ ግቢ ጋለው በግቢ ተከራይታ መጣች በጣም ሰውነቷ ያስፈራል በቃ ለማየት ራሱ እኔ እቺ ትታርፋለች እንደ ለኔም ተስፋ አለኝና በቃ በጣም ተጨንቄ ነበር እሷን ሳያት እና እሷ ያገበችው ባሏ ኦርቶዶክስ ነው እሷ የጌታ በጌታ ነው ያለችው እህት አልኳት የሆነ ዘይት የተጸለየለ ዘይት አለ ፓስተር እስራኤል ጋር ይዤ መጣሁት አልኩ
አው እኔ እምነት አለኝ ቀባለው እንደውም ማለት ከዛን ወስጄ ይሄው ጠጪ እንኪ ተቀበያልኳት እውነት እኔ እንጃ ሰው እንዲያቀኝ ይችላል ዚ ያሉ ሰዎች በጣም ሰውነቷ ቀን በቀን እየቀነሰ በሁለተኛ ቀን ሳይ ሰውነቷ ሙሽሽ ብሎ ጉርዷ እንዲታፍኖ የነበረ ሙሽሽ ያለ አለቀ ሶስተኛ ቀን አክምቤ ስትሄድ ምንም በሽታ የለብሽም ጭብጨባ እልልታ